ዓለምን እንደምን ቢንቋት ቃል እንደሌሉ ድምጹን ነፈጓት ዴት ቢያስከፈው የሰው ልጅ ጠማማ ባርመሞ ተለዩት ቃሉን ሳይሰማ ሰምቶም ላይ ተገብር ንሳም ላይ ገባ ቃል አላባክንም ይመስለኛል አባ መርቆሪዮስ ሰማት እንዴት ቢወዶ ስሙ አስጠርቶ በለቱ ጠራው እንደናፈቅነው ድምጹን ባንሰማ ነፍሶ በሰማይ ባምላክ ፊት ቆማ ጩኸቱ ዝም እንዲል እንዲቆም መከራ ትጸልይ ስለ እኛ ትለምን አደራ አባ በአገሩ ይደር በረከቱ ባርምሞ ይንም በዝምታ ባረኩን የዝምታውን ምስጢር ሳንደርስበት አመለጡን አርምሞ አንዱ የብቃት ደረጃ ነው ቅዱሳን ሲበቁ የዚህ ዓለም ሞኞች ይመስላሉ አንደበት እሳት ስለሆነ ዝምታ አቀጣጣይ ነገርን የማራቅ ያህል ለብህትውና ታላቅ መሳሪያ ነው ጾ ቅዱስ አቡነ መርቆሪዮስ ይናገሩ ነበር ወይንስ ሳይናገሩም የሚለውን ለሩቅ ቀርቶ ለቅርቡም ማስቸጋሪ ነበር አይናገሩም ሲሏቸው ይናገራሉ ይናገራሉ ስንላቸው ዝም ይላሉ ወደ እውነተኛ ብህትውና ገብተው ስለነበር ራሳቸውን የዚህ ዓለም ሞኝ ማድረግን መርጠው ኖረዋል አንድ ሶስት ነገሮችን እናንሳና ሚዛኑን ለእናንተ እንተወው በአገር ውጭ በነበሩበት ጊዜ ናልባትም ከአምስት ዓመት ያላነሰ በፍጹም አርምሞ ውስጥ ነበሩ። ከዚያ በፊትም ዘግተው ከባዕታቸው ሳይወጡ እንደሚውሉ ይታወቃል። ሲወጡ ግን ትንሽም ቢሆን ይነጋገሩ ነበር። ከ2014 ዓመተ ምህረት ጀምሮ እንደ አውሮፓውያን አቆጣጠር ፍጹም ዝምታን የጀመሩበት ዓመት ነው። ምክንያቶቻቸው አብያተ ክርስቲያናት የነበረው አለመግባባት ሲሆን የተያዘው ግን ከጤና እክል ጋር ተመሳስሎ ነው። ወቅቱ በአትላንታና በዲሲ የነበሩ አብያተ ክርስቲያናት በምዕመኖቻቸው መካከል አለመግባባት ጎልቶ ለገላጋይ ማስቸገራቸው አንዱ መጥቶ ሌላውን የሚከስበት ሌላው መጥቶ አንዱን የሚወቅስበት ጊዜ ስለነበር ተሰዶ መፋቀር አለመቻል ቤተ ክርስቲያን መጥቶ አለመግባባት ዝምታን እንዲመርጡ አስገድዷቸዋል። ከዚያም በጤና ተሳቦ መግለጫቸው ሆኗል። እኛው አብ የምንጠቅሰው ከዚህ በኋላ ይናገሩም ተብሎ የተናገሩት ነው። የመጀመሪያ ይለናል የመረጃ ምንጫችን። በስደት የመጨረሻ ተሿሚ ኤጲስቆጶሳትን ለመሾም መርጠን መመዘኛውን ያለፉትን ወደ እሳቸው ቀርቦ የሰጡት መመሪያ ነው። ከቀረቡት ውስጥ በቅርበት የሚያውቋቸው እርምትም ስጋትም እንዳላቸው ገልጸዋል። ቃሉን መጠቀም ቢከብድም ጠቅለል ሲል ከሚያውቋቸው ውስጥ ይህ ነገ ቤተ ክርስቲያንን ያስነቅፋል ሲሉ ስጋታቸውን ሲገልጡ ሌሎቹን ግን እኔ አላውቃቸውም እናንተው አጣሩ ቤተ ክርስቲያንን የሚያስነቅፉ እንዳይሆኑ ብለው የሰጡት መመሪያ ምን ያህል ፍትሃዊ አስተዋይ እንደነበሩ ያስገነዝባል። ወቅቱ 2016 ዓመተ ምህረት ግንቦት ወር ነበር። ሁለተኛው ለጵጵስና ሹመት ያለፉትን መመሪያ የሰጡበት የበዓለ ጰራቅሊጦስ ዋዜማ ተሿሚዎቹን መመሪያ ሲሰጡ አደራችሁን ቤተ ክርስቲያንን እንዳታስነቅፉ መጡልን ሳይሆን መጡብን ነው የሚሏችሁ። በመንደር ከፋፍለው ነው የሚከሷችሁ። ቀንበሩ ከባድ ነው ወቁበት ሲሉ መመሪያ ከሰጡ በኋላ በሹመቱም ሰዓት ይሁን ከዚያም በኋላ ዝምታን መርጠዋል። ሶስተኛው ምስክርነት የርቁ ጉዳይ በጳጳሳት ይሁንታ ወይንም በሽማግሌ ጥረት ያለቀ የሚመስለው ብዙ ነው። እውነታው ግን ፈቃደ እግዚአብሔር ስለሆነና የመንግሥት ቀጥታ ግፊት ውጤት ነው። በዚህ በኩል ብዙ ሰዎች በየግላቸው ብዙ ሊሉ ይችላሉ። ነታው ግን ከብዙዎቹ አባባል ይርቃል። ጳጳሳቱ ስልጣንና ፋቂነት አጥቅቷቸው ለምን ቀኖና ቤተ ክርስቲያን ይጣስ እናወርድም ብለው ባይጠይቁም የግል ጠብ ወይንም የዓላማ ልዩነት አልነበራቸውም። አስታራቂ ኮሚቴው ምርቅ እንዲኖር ቢፈልግም
ለምን ቶሎ ያልቃል የሚለው ውስጥ ውዝግብ ፈጥሮ መንግስት ምን አገባው ያለ ከተነሳበት አላማ ይልቅ ዝናንሽቶ ራሱ ገላጋ ያስፈልጎት ነበር። በአገር ቤት በኩል አንዳንዴ ቀድሞ መንግስት ቀለቦች እኛ በህይወት ያለን አይመጡም ብለው ብዙ መሰናክል ለመፍጠር የተፈጨረጨሩበትም ጊዜ ነበር። ቅዱስ ፓትርያርኩ በሙሉ ጤንነት ላይ ናቸው። ቤተክርስቲያን ማስተዳደር ይችላሉ። ለሰላሙ ሲባል ሁለቱን በጋራ መቀበሉ አይነተኛ መፍትሄ ነው የሚል ሐሳብ ይቀርበው ከውጭ በኩል ይቀጥተኛ ተደራዳሪ ከነበረው ነው። ለመንግስት የቀረበው መረጃ የማይናገሩ ካልጋ ላይ የማይነሱ በጣም የተዳከሙ ተደርጎ ነበር። በነበረው መረጃና በእኛ አቀራረብ ግራ የተጋባው መንግስት ወቅቱ ቶኪዮችን ልኮ በአካል እንዲያቸው አድርጎም ነበር። በዚህ ወቅት ለወኔም ይዞኝ ከቀኝ ከግራም ወዳጅ መስሎ ለማ Thank you.